ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ ሰላማችሁ በእያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው ወደ እናንተ እየላችሁ የመጣሁት አዲስ አስተማሪ ቪዲዮ ይኖርኛል ማለት ነው እንግዲህ በዚህ አዲስ አስተማሪ ቪዲዮ ላይ በጣም እንደምትማሩበት ተስፋ አደርጋለሁኝ ምክንያቱም ይህ አስተማሪ ቪዲዮ በጣም ትማሩበታላችሁ በትዳር ህይወት ላይ በተለይ በትዳር ህይወት ላይ ብዙ የሚያጋጥሙ ችግሮች አሉ መቀያየም ይኖራል ብዙ ቻሌንጆች ይኖሩታል ያን ነገር ወይም ደግሞ እናንተ የምትሰጡት ለፍቅር አጋራችሁ ለትዳር አጋራችሁ ምን አይነት የፍቅር ሁኔታ ነው ያላችሁ እናንተ የምትፈጥሩት ሚስቴክ ከመለያየት ጋር ሊያያይዘው ይችላል ወይ ያንን ነገር እንዴት ማስተካከል አለባችሁ ወይም ደግሞ አንድ በትዳር ህይወት ውስጥ ያለ ሰው በትዳር ህይወቱ ተስፋ የቆረጠና ይሄ ችግር ማስተካከል አይችልም ብሎ ያመነ ሰው ምን አይነት ምልክቶችን ታዩበታላችሁ ምን አይነት ወጣ ያለ ምልክቶችን ያሳያል አንድ በትዳር ውስጥ ተስፋ የቆረጠ ሰው የሚለው የምነግራችሁ ይሆናል ማለት ነው በዋነኝነት በትዳር ውስጥ ተስፋ መቁረጥ ብዙ ምልክቶች ሊታዩበት ይችላል ማለት ነው ከጸባይ በመነሳት ብዙ ነገሮችን ሊታዩ ይችላሉ ያንን ነገር ሴትም ልትሆን ትችላለች ወንድም ሊሆን ይችላል እንደዛ አይነት ምልክት በሚያሳይ ጊዜ እናንተ ያጠፋችሁት ስህተት ካለ ያንን ነገር በማረም ትዳራችሁን ማቆየት ትችላላችሁ ማለት ነው ይሄንን ጥያቄ አንድ እህቴ ጠይቃኝ ነበር በጣም በሚገርም ሁኔታ ወጣ ያለ ባህሪ ታይበታለች በተለይ ደግሞ ከዚህ በፊት ሲያደርግላት የነበረውን የፍቅር ሁኔታ በጣም በመቀነስና ችግሩ ምን እንደሆነ ባለማወቋ በመጠይቀው ሰዓትም ምንም አይነት ነገር ለመመለስ ፍቃደኛም አይደለም ይሄ ነገር ከምን የመጣ ነው እንዴት ይሄን ነገር ላስተካክል እችላለሁ የሚል ጥያቄ ጠይቀኝ ነበርና ወለናንተ ፎርዋርድ አድርጌላችሁ እናንተ ምን ተማሩበት እንዴት ምን አይነት ምልክቶችን ታያላችሁ የዛኔ በራሳችሁ ምን አይነት መፍትሄዎችን መውሰድ እንደምትችሉ የምናወራ ይሆናል ማለት ነው እንግዲህ ለኔ አዲስ የሆነ ሰው እኔ ዶክተር ሱራፊል ባላለው የጤና ባለሙያ ነኝ ማንኛውንም አይነት ጥያቄ በተጠይቁኝ መልስ የምታገኙበት ቻናል ነው ቻናሉን ሰብስክራይብ ያደረጋችሁ አንድ ጊዜ ብቻ የደውል ምልክቷን የተጫናችሁ የዚህ የዩቲዩብ ቻናል ቤተሰብ እንድትሆኑ በተተና ጠይቃችኋለሁ ምክንያቱም ይሄ የዩቲዩብ ቻናል በጣም የምትማሩበት ቻናል ነው ቻናሉን ሰብስክራይብ በማድረግ አንድ ጊዜ የደውል ምልክቷን በመጫን በየጊዜው የምለቃቸው አስተማሪ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ ማለት ነው በቀጥታ ወደ ቪዲዮ ስገባ አንድ ሰው በትዳር ሁኔታ ውስጥ ተስፋ የመቁረጥ ሁኔታን ሊያሳይ ይችላል ይህ የመጣው ምንድነው አንደኛ ከትዳር አጋሩ ወይም ከትዳር አጋሯ ማግኘት የሚገባትን ነገር በሚያጣ ወይም በሚያጣ ሰዓት ብዙ አይነት ምልክቶችን ሊያሳይ ይችላል አንደኛ ተገዶ እንደሚቆይ አይነት ባህሪ የማሰብና ስፔሻሊ ደግሞ በጣም በትዳር ሁኔታ ውስጥ መጨቃጨቅ ካለ ብዙ ነገሮች ካለ ወንዶች ብዙ ጊዜ እንደዚህ አይነት ነገሮች ይታይባቸዋልና እንደዚህ አይነት ሁኔታ ካለ ከስራ በሚመለስ ሰዓት ዛ ቤት ገብቶ ይሄ ነገር እንደሚጠብቀው በማሰብ እንደዚህ አይነት ነገሮችን ለማቆም ወይም ደግሞ በትዳሩ ተስፋ የመቁረጥ ሁኔታዎችን ያያል ማለት ነው ወይም ደግሞ ይመጣበታል ይከሰትበታል ማለት ነው ያ የሚሆነው አንደኛና አንደኛው ነገር ከሷ ያጣው አንድ ነገር አለ ወይም ደግሞ አለመግባባት ሲፈጠር ያንን አለመግባባት በውይይት ወይም በመነጋገር መፍታት የማይችሉት ነገር ሲሆን አንድ ሰው በትዳር ተስፋ የመቁረጥ ሁኔታውን ያሳይ ይችላል ማለት ነው ስለዚህ ብዙ ጊዜ በትንሽ ነገር የመበሳጨት ሁኔታ ሊታይበት ይችላል ማለት ነው በመነጋገር ማይፈታ ነገር ሆኖ ከታየውና ወይም ደግሞ ከሷ ያጣው ያለው ነገር በጣም የማይመለስ ወይም ደግሞ ማስተካከል የማይቻል ነገር ሆኖ ሲያስብ ባለው የትዳር ጊዜ ወይም ደግሞ የትዳር ህይወት ውስጥ መቆየትን አለመፈለግ ይመርጣል ማለት ነው የዛኔ መሰላቸትና በትዳር ውስጥ ተስፋ የመቁረጥ ሁኔታዎችን ሊያሳይ ይችላል ማለት ነው አንድ ሰው ሌላኛውና ሁለተኛው ምልክት ምንድነው የሚያሳየው ምልክት ከዚህ በፊት ያስለመደው ነገር ሙሉ በሙሉ ሊያቆም ይችላል አንድ ሴት ልጅ ስፔሻሊ ወንዶች ላይ ምንድነው የሚከሰተው አንድ ሴት ልጅ ከዚህ በፊት ከተዳራቸው በፊት ሲያደርግላት የነበረውን ነገር በአጠቃላይ ሊያቆም ይችላል ባልተወሰነ ሁኔታ ሊያቆም ይችላል ማለት ነው ከዚህ በፊት ሲያስለምዳት የነበረውን ነገር ሙሉ በሙሉ ሊሆን ይችላል በሚባል ደረጃ ሊያቆም ይችላል ያን ነገር የሚያሳየው አንደኛ ያን ነገር የሚያደርገው በጣም በፍቅር ጊዜያቸው በነበሩበት ሰዓት ጥሩ የሆነ የፍቅር ግንኙነት በነበራቸው ሰዓት ማለት ነው ምንም አይነት ነገር እንደማያጣ አድርጎ ስለሚያስብና በጣም ፍቅር ስለነበረው ከተዳር በኋላ መሰላቸት ይመጣል ያ የሚሆነው ደግሞ ከሷ ሙሉ በሙሉ የሚያጣው ነገር በሚኖር ሰዓት እንደዚህ አይነት ነገሮችን ሊያስብ ወይም ደግሞ እንደዚህ ነገሮችን ሊያደርግ ይችላል ማለት ነው ምንድነው የሚከሰተው ብዙ ጊዜ ከፍቅር በፊት የሚያደርጉት እያንዳንዱ ነገር በጣም በመራራቅ ወይም ደግሞ ተነፋፍቆ በመገናኘት በዛ ሰዓት የሚያደርገው ነገር በጣም ፍቅር ሊጨምር ይችላል። ሁሉ ጊዜ በሚያገኛት ሰዓት ወይም ደግሞ በትዳር ውስጥ በሚሆኑ ጊዜ ቀዝቃዛ የወሲብ ወላፈን የሚባል ነገር አለና በዛ ሰዓት ምንድነው የሚሆነው? በፍቅር ግንኙነታቸው ከነበራቸው ይልቅ በትዳር ህይወታቸው ባነበራቸው ሰዓት ላይ የሚፈልጉትን ወንዱም ሊሆን ይችላል ሴቷም ልትሆን ትችላለች የሚፈልጉት ነገር የቀነሰ ይመጣል የሚያደርጉት ነገር የቀነሰ ይመጣል ማለት ነው። በዛ ሰዓት የመሰላቸትና አንድ አይነት ህይወት ወይም ደግሞ አዲስ ነገር የሌለበት ህይወት አድርጎ እንዲያስብ ስለሚያደርገው በዛ ሰዓት የመሰላቸት ሁኔታዎችን ሊያሳያት ይችላል ማለት ነው። ሌላኛው ነገር ምንድነው? በድርጊቶች መሰላቸትን ይጀምራል። የሚያደርጉት ነገር በአንድ ላይ ሆኖ ሊሆን ይችላል በሚያደርጉት ነገር ከዚህ በፊት ሲያደርግ ከቆየው ነገር ያንን ነገር የተሰላቸ መምጣት ሊያመለክት ይችላል ማለት ነው። በድርጊቶች መሰላቸት በጣም በዋነኝነት ደረጃ የሚታይ ነገር ነው ማለት ነው። ሌላኛው ነገር ምንድነው? ብቻቸውን ጊዜ ማሳለፍ ነው። ከዚህ በፊት ከስራ ሲወጡ ሊሆን ይችላል ስራ በማይኖርባቸው ታይምኖች ሊሆን ይችላሉ ብቻቸውን ማሳለፍና ዝምታን መምረጥ ብዙ ጊዜ ሊታይባቸው ይችላል ማለት ነው። ምንም ነገር በሚያደርጉ ወይም ደግሞ በትዳር አጋራቸው በተቃራኒ ጾታ የሆነ ነገር ሲጠየቁ ያንን ነገር መሰላቸትና ማድረግ አለመፈለግ ሊታይባቸው ይችላል ማለት ነው። ይሄ በትዳራቸው ላይ ተስፋ የመቁረጥ ሁኔታን ሊያመለክት ይችላል ማለት ነው። ሌላኛው ነገር ምንድነው? ከትዳር አጋሩ ጋር በሚነጋገርበት ጊዜ የሚነጋገርበትን መንገድ መቀየር። ከዚህ በፊት በፍቅር የሚነጋገሩ ከሆነ ነገሮቻቸውን በመነጋገር የሚፈቱ ከሆነ ያን ነገር ያቆምና የሚነጋገርበት መንገድ ሊቆም ይችላል። ሴቷም ልትሆን ትችላለች ወይም ወንዱም ሊሆን ይችላል። እንደዚህ አይነት ሁኔታ ሲቹዌሽን በሚፈጠርበት ሰዓት የሚነጋገሩበት መንገድ ይቀየራል ማለት ነው። ስለዚህ ይሄንን የሚያደርጉ ከሆነ ከዚህ በፊት የማይበሳጩ ከሆነ እየተበሳጩ መናገር መሰላቸት ያንን ነገር ደጋግሞ እንትን ማለት መናገር ወይም ማውራት እንደዚህ አይነት ነገሮች ሊከሰትባቸው ይችላል ማለት ነው። ስለዚህ እንደዚህ አይነት ኮመን የሆነ ምልክት ካለ በፍቅር ህይወታቸው ወይም ደግሞ በትዳር ህይወታቸው ተስፋ የመቁረጥ ሁኔታ እንደሚታይባቸው ግልጽ ይሆናል ማለት ነው። ሌላኛውና ዋነኛው ነገር ምንድነው? የፍቅር ስሜትን ከዚህ በፊት እየገለጸላት ወይም እየገለጸችለት የምታልፍ ከሆነ ከዚህ በፊት ማለት ነው በፍቅር ጊዜያቸው በትዳር ሁኔታ ውስጥ በሚኖርበት ሰዓት ያንን ነገር ሙሉ በሙሉ በሚባል ሁኔታ ሊሆን ይችላል ወይም መቀነስ ሊሆን ይችላል ያንን ነገር ሊያደርግ ይችላል። ሴቶችም በጣም ከሚፈልጉት ነገር የፍቅር ስሜታቸው ወንዶች እንዲገልጹላቸው ይፈልጋሉ። ይሄንን ነገር ማቆም በጣም በከፍተኛ ሁኔታ በትዳር ህይወቱ ተስፋ የመቁረጥና ያ የሚያደርገው ነገር በአጠቃላይ የመሰላቸት ሁኔታን ሊያሳይ ይችላል ማለት ነው። እንግዲህ እነኚህ ሁሉ የትዳር ህይወት ላይ ተስፋ የመቁረጥ ሐሳብን የሚያሳዩ ምልክቶች ናቸው። እነዚህ ነገሮች እንዴት ሊመጡ ይችላሉ? ይሄንን ነገር እንዴት ሊከሰት ይችላል? አንድ ወንድ ላይ ሊሆን ይችላል አንድ ሴት ልጅ ላይ ሊሆን ይችላል እንዴት ሊከሰት ይችላል የሚለውን ስናይ ማንኛውም ሰው ከአንድ ሰው ወይም ደግሞ ከሁኔታ መሰላቸት ወይም ተስፋ መቁረጥ የሚያሳየው ምንድነው? ከዛ ሰው ወይም ከተቃራኒ ጾታው የፍላጎት ማጣት ወይም ደግሞ እሱ የሚፈልገውን ነገር ሲያጣ ወይም ደግሞ በመሃላቸው መነጋገር መተሳሰብ ከጠፋ እንደዚህ አይነት ነገር ሊፈጠር ይችላል። ስፔሻሊ ወንዶች ላይ የሚከሰተው ምንድነው? በወሲብ ግንኙነታቸው ጤናማ ያልሆነ የወሲብ ግንኙነት ካለ ወይም ደግሞ ፍላጎታቸው ሴቶች ላይ ፍላጎት ምንም አይነት ፍላጎት ከሌለ ሌላ ሴት የለመደ ከሆነ ከዛ በኋላ የሚያደርገውን ነገር በአጠቃላይ ኮምፔር ማድረግ ይጀምራል ማለት ነው። ከትዳር አጋሩ ጋርና ከሌላ ሴት ጋር የሚያደርገውን ነገር በአጠቃላይ ማነጻጸር ሲጀምር የዛን ጊዜ የወሲብ ፍላጎቱ ማታሟላለት ከሆነ የትዳር አጋሩ የዛኔ የመሰላቸት ሁኔታና ተስፋ የመቁረጥ ሁኔታ ሊያሳይ ይችላል። ባጭሩ ይሄንን ነገር ኮንክሉድ ስናደርገው አንድ ሰው ከአንድ ነገር ተስፋ የመቁረጥና የመሰላቸት ስሜት የሚያሳየው ከተቃራኒ ጾታው ወይም ደግሞ ከትዳር አጋሩ የሚፈልገውን ነገር ሲያጣ እንደዚህ አይነት ነገር ሊፈጠርበት ይችላል። ሁለተኛው ነገር ደግሞ ከሷ ውጪ ከለመደ አብሯት የነበረችዋን ሴትና የትዳር አጋሩን ሁለቱን ኮምፔር ማድረግ ይጀምራል። በዛ ሰዓት ምንድነው የሚሆነው? የትዳር ህይወቱ ገደል እየገባ ይመጣል ማለት ነው። የመሰላቸትና በጣም ተስፋ የመቁረጥ ሁኔታ ያሳያል ማለት ነው። ስለዚህ እነዚህ አይነት ባህሪዎች ይከሰታሉ ማለት ነው። እንግዲህ ለዛሬ የነበረኝ አስተማሪ ቪዲዮ ይሄንን ይመስል ነበር በጣም እንደተማራችሁበት ተስፋ አደርጋለሁ የትኛውንም አይነት ጥያቄ በተጠይቁኝ መልስ የምታገኙበት ቻናል ነው ለሌሎች እህት ወንድሞች ሼር እያደረጋችሁ ይሄንን ቪዲዮ እንዲመለከቱትና ትምህርት እንዲያገኙበት ብታደርጉ በጣም ትልቅ ደስታዬ ነው ማለት ነው እንግዲህ በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ